ላይክ አርጉ ፈልጌው ነው። ፊልሙ የሚጀምረው ሶፊና ጄምስ የተባሉ ሁለት ደስተኛ ጥንዶች ኒውዮርክ ወደሚገኘው አዲሱ ቤታቸው ለመግባት ሲሰናዱ እያስመለከተን ነው። ሶፊ ወደዚህኛው ቤታቸው አንድ ያረጀ ሶፋ ለማስገባት ተፍ ተፍ ትላለች። ነገር ግን ጄምስ ቤተሰቦቹ እጅግ የናጠጡ ሀብታሞች በመሆናቸው አዲስ ሶፋ መግዛት እየቻሉ እሷ ይህንን በመምረጧ ደስ ሳይሰኝ ይቀራል። ሶፊ በበኩሏ የባሏን ሀብት ትታ ቀለል ያለ ህይወት ለመኖር መርጣ ነበር። እቃዎቻቸውን ወደ ቤታቸው አስገብተው ከጨረሱ በኋላ ጥንዶቹ ተቀምጠው እየተቀላለዱና እየተሳሳሙ ይቆያሉ። ነገር ግን ጄምስ ድንገት ስልክ ይደወልለትና የአባቱን መሞት ይረዳል። በድንጋጤ ልቡ የተሰበረው ጄምስም የአባቱ ብቸኛ ልጅ እንደመሆኑ ሙሉ ሀብቱን ጭምር አውርሶት እንደሞተ ሲነገረው የሚያደርገው ነገር ግራ ይገባዋል። በቀጣይነትም ጥንዶቹ ከከተማ ወጣ ያለ ቤት ገዝተው ወደዛው ይገባሉ። ሶፊ ምንም እንኳን በእነዚህ ለውጦች ደስተኛ ባትሆንም ባሏን ለመደገፍ ስትል በሐሳቡ ተስማማለች። በነጋታው ጄምስ የአባቱ ድርጅት አዲሱ ባለቤት ሆኖ ለሚያደርገው የመጀመሪያ ቀኑ ዝግጅት እያደረገ ሳለ ሶፊ ደግሞ ባለማስተዋል ቀኑን አብሯት እንዲውል ትጠይቀዋለች። እሱም ገና ከመጀመሪያው ደስ የማይል ገጽታ የሥራ ባልደረቦቹ ላይ መፍጠር ስላልፈለገ አብሯት ሊውል እንደማይችል ያስረዳታል። ሶፊ ሥራ ስላልነበራት ሰፊው ቤታቸው ውስጥ ዘወር ዘወር እያለች ቀኗን ማሳለፍ ትጀምራለች። ነገር ግን ቤቱ ውስጥ በርካታ ሰራተኞች ስለነበሩ ምንም መስራት አይጠበቅባትምና ከአፍታ ቆይታ በኋላ እየደበራት ይመጣል። ከዛም አንዷ ሰራተኛ አጠገቧ መጥታ የሚያስፈልጋት ነገር ይኖር እንደሆነ ትጠይቃታለች። ሶፊም ሰዎችን ይህን አድርጉልኝ ያንን አቀብሉኝ ማለት እጅግ ያሳቅቃት ነበርና ለሰራተኛዋ ምንም እንደማፈልግ ነግራት ቀሪውን ቀን እረፍት እንድትወጣ ትፈቅድላታለች። እሷ እንደ ጄምስ እንዳልሆነችና ይልቁንም በኢኮኖሚ ትንሽ ዝቅ ካለ ቤተሰብ በመምጣቷ ነገሮችን በራሷ መፈጸም እንደሚያስደስታት ታስረዳለች። አመሻሹ ላይም ጄምስ ወደ ቤቱ ሲመለስ ሶፊ ሁሉንም ሰራተኞች እንዳባረረቻቸው ቀድማ ትነግረዋለች። እሱም እጅግ ተመሳይቶ ከቤተሰቦቹ ጋር ለዓመታት የቆዩ ሰራተኞች እንደነበሩና ብቸኛው የገቢ ምንጫቸውም ይሄው ስራ እንደነበር ይነግራታል። እሷን ፈጠን ብላ የሁለት ዓመት ደሞዝ ከፍላ የህይወታቸውን ዓላማ ከግብ እንዲያስገቡ መክራ እንዳሰናበተቻቸው በመንገር ልታረጋጋው ትሞክራለች። ጄምስ ያንን የሚያህል ትልቅ ቤት እንዴት አድርጋ ለብቻዋ እንደምትቆጣጠረው ቢሰጋም ሶፊ በበኩሏ ምንም እንዳይጨነቅ ትነግረዋለች። በቀጣዩ ዕለትም ጄምስ ወደ መስሪያ ቤቱ ሄዶ እንደ ዋና አለቃነቱ ሌሎች ባልደረቦቹን ሰብስቦ እየተማከረ ይቆያል። የተለያዩ አዳዲስ ሐሳቦችን ለማምጣት ቢሞክርም ነገር ግን ባልደረቦቹ ምንም በሐሳቡ ሊስማሙ ሳይችሉ ይቀራሉ። ልክ በዛ ቅጽበትም ሶፊ ትደውልለትና የማጨጃ መኪናቸውን ማስነሳት እንዳቃታት ትነግረዋለች። እሱም ማታ በጊዜ መጥቶ እንደሚያግዛት ነግሯት ስልኩን ይዘጋዋል። ማታ ሲመለስም ቃል በገባው መሰረት መኪናውን ለማስነሳት ሲሞክር ከዚያ ቀደም እንደዚህ አይነት ስራ ሰርቶ ስለማያውቅ እጅግ ይበሳጫል። ባለቤቱ ሰራተኞቹን በሙሉ በማባረሯ ለዚህ ሁሉ እንደተዳረጉ ሲያስብ የባሰ ይበሳጫል። በማግስቱ ሶፊ ባሏ ስራ እያለ በድጋሚ ትደውልለትና የቀድሞ ቤታቸው እያሉ በጣም ደስተኛ እንደነበሩ ስትነግረው ጄምስ ከምንጊዜውም በላይ ይናደዳል። እሷም ቀጠለችና እንዲህ አይነት ሰፊ ቤት ውስጥ ኖራ ስለማታውቅ አሁን ላይ መልመዱ እንደከበዳትና ሰራተኞችንም ማዘዝ ስለማትፈልግ እንዳባረረቻቸው በድጋሚ ትነግረዋለች። ከሰዓት ላይም ጄምስ ለአንድ የሥራ ባልደረባው ይህን ጉዳይ ሲያጫውተው እሱም በምላሹ ገንዘብ ሁሉንም ነገር እንደሚፈታ ነግሮት የሰዎችን ቤት ጽድት አድርጎ የሚቆጣጠር ሮቦት የሚሸጥ ድርጅት እንዳለ መረጃ ይሰጠዋል። እነዚህ ጥንዶችም የተባለው ድርጅት ሄደው ባለቤቱ የሆነውን ጁሊያንን ያገኙታል። እሱም መልካቸው ቁርጥ ሰዎችን የሚመስሉ የተለያዩ ሮቦቶችን ያሳያቸዋል። ጄምስ ባለቤቱ የፈለገችውን እንድትመርጥ ይነግራታል። ጁሊያን ቀጠል አደረገና ጄሲካ የተባለችው ሴት ሮቦት አሪፍ ናት በማለት ሐሳብ ያቀርባል።
ነገር ግን ሶፊ ያችን የመሰለች ቆንጂዬ ሮቦት ቤት ውስጥ መኖሯ ጥሩ ስሜት ላይሰጣት እንደሚችል በመገመት ይልቁንም ወንድ ሮቦት ለመውሰድ ትወስናለች። ከዛም ጁሊያን ሄነሪ የተባለ ወንድ ሮቦትን ያሳያቸዋል። የሮቦቱን ታዛዥነትንም ለማሳየት ጁሊያን ለሮቦቱ የጄምስን የጫማ ሶልን እንዲልስ ያዘዋል። እሱም ያለማንገራገር ትዕዛዙን ይፈጽማል። ከዛም ጥንዶቹ ሄነሪን ወደ ቤታቸው ይወስዱታል። ጁሊያንም ሮቦቱ ቻርጅ የሚደረግበትን ቦታን በቤቱ ጥግ ላይ አስተካክሎ ይሄዳል። ሮቦቱም ወዲያውኑ ስራውን በቤት ውስጥ አቀላጥፎ መስራት ይጀምራል። ሶፊ ግን አሁንም ሮቦቱ ሰው የመሰላት ነበርና ትዕዛዝ ለመስጠት እየተሳቀቀች ትቆያለች። በቀጣዮቹ ቀናቶች ሄነሪ ቤቱን ሙሉ ለሙሉ በጥሩ ሁኔታ እያጸዳ መያዙን ይቀጥላል። አንድ ቀን ከሰዓት ግን ሶፊያ ክፍሏ ውስጥ ሆና ልብሷን እየቀያየረች ሳለ ሮቦቱ ወደ ክፍሏ ይገባል። እሷም ይህንን ስታይ በድንጋጤ ትፈራለች። ሄነሪ ሰውነቷን እንዴት ሲመለከት እንደነበረ ወዲያው ለባሏ ደውላ ትነግረዋለች። ጄምስ ግን ምንም ቢሆን ምን ሮቦት እንደሆነና መጨነቅ እንደማይገባት በመንገር ሐሳቧን ችላ ብሎ ያልፈዋል። ጄምስ የእጅ ኳስ ለመጫወት ሄነሪን ይዞት ይወጣል። ሮቦቱን በተደጋጋሚ እያሸነፈው ቢቆይም ጄምስ ግን በመሸነፉ ሳይበሳጭ ይልቁንም አብሮት በሚያሳልፈው ጊዜ እየተደሰተ መቆየቱን ይቀጥላል። ጄምስ ስለ አባቱ ሞት የተሰማውን ሐዘን ጭምር ለሮቦቱ በግልጽ ሲነግረው እሱም በምላሹ ልክ እንደ ሰው በማዘን ይገልጽለታል። በማግስቱ የባሏ የስራ ባልደረቦች ቤታቸው ሊመጡ እንደሆነ የተረዳቸው ሶፊም ከሄነሪ ጋር በመተባበር ቤቱን ማስተካከል ይጀምራሉ። እሱም ስራውን እየሰሩ እያሉ ጭንቀቷን ትንሽ ይቀንስላት እንደሆን ብሎ በማሰብ አንዳንድ ቀልዶችን ጣል ማድረግ ይጀምራል። ይህ ድርጊቱን በስተመጨረሻ ያረጋጋትና እያመነችው ትመጣለች። ምስጋናዋን ለመግለጽም የቻርለስ ዲክሰንን መጽሐፍን ትሰጠዋለች። ቀጠለችና ለአፍታ አረፍት ለመውሰድ አረፍ ለማለት ሲቀመጡ ሶፊም ወይን ቀድታ ትሰጠዋለች። ሮቦቱም ያለማንገራገር ይጨልጠዋል። ሮቦት በመሆኑ የሚጠጣው ነገር ምን እንደሆነ ለማወቅ ጓጉታ ስትጠይቀው ሄነሪም በኋላ ላይ ቻርጅ ሲደረግ ሁሉም ነገር እንደ አዲስ ሰውነት ውስጥ እንደሚጀምር ይነግራታል። በኋላ ላይም የጄምስ የስራ ባልደረቦች ቤት ሲመጡ ምን ያህል ሮቦታቸው ሰው እንደሚመስል በማየት ይገረማሉ። ሄነሪም ቀጠለና የቻርለስ ዲክሰንን አንድ አባባልን ጠቅሶ ሲናገር እንግዶቹ የባሰ ይደመሙ ጀመር። ሶፊም አንዳንዴ ሄነሪ ሮቦት መሆኑን እንደምትረሳ ራሱ ስትናገር ጄምስ በንግግሯ ቅር ይሰኛል። አንድ ምሽት ላይም ሶፊ ከቤታቸው ውጪ ላይ በሰማችው ድንገተኛ የረምሻ ድምጽ በዋና ትነሳለች። ምን እንደሆነ ለማጣራትም ወደ ውጭ ስትወጣ ሄነሪ ደጃፋቸው ላይ መለመላውን ሆኖ መሬት ላይ ተዘርሮ ታገኘዋለች። ቀስቅሳው ምን ሆኖ እንደሆነ ስትጠይቀው እሱም እንዴት እዛ ቦታ እንደተገኘ ራሱ እንደማያውቅና ወደ ሰው የተቀየረበትን ህልም ብቻ ማየቱን እንደሚያስታውስ ይነግራታል። ከዛም ደግፋ ይዛው ወደ ቤታቸው እየተመለሱ ሳለ ጄምስ ከፊት ለፊታቸው ብቅ ይላል። አብሮ በዛ ሌሊት ሲያያቸው ግንፍል ብሎ ይናደዳል። ሶፊም ነገሩ ገብቷት ኖሮ ፈጠን ትልና ወርቁ እንዳገኘችው ተረጋግታ ታስረዳዋለች። በማግስቱ ጥንዶቹ ጁሊያንን ጠርተው ማታ ስለተከሰተው ነገር ያጫውቱታል። እሱም ወዲያው ሮቦቱን ፈተሽ ፈተሽ ያደርገውና ብዙም የማያሳስብ ድንገተኛ ብልሽት እንደሆነ ያስረዳቸዋል። ሶፊ ግን ሄነሪ ህልሙን ለማየቱ እንዳሳሰባት ስትናገር ጁሊያን ፈጽሞ እሱ ሊሆን እንደማይችልና የሆነ ሆኖ ግን ጥንዶቹ ከፍተኛ ጥንቃቄ ምንጊዜም እንዳይለያቸው ያስጠነቅቃቸዋል። ሮቦቱ ምንም አይነት ስሜት ከተሰማው የበለጠ የሰው አይነት ጸባይ ሊያሳይ ስለሚችል እነሱን ፈጽሞ ጠንቁቅ እንዲሆኑ ያሳስባቸዋል። ጁሊያን ልክ ከቤታቸው እንደወጣም ጄምስ ለዚህ ሁሉ ነገር ተጠያቂ የሆነችው ሚስቱን መውቀስ ይጀምራል። ሄነሪ የሚያነበው መጽሐፍን እየሰጠችና ልክ እንደ ሰው እንዲሰማው ስላደረገች ለዚህ መዳረጋቸውን በንዴት ሲነግራት፣ እሷም በበኩሏ ጄምስ ራሱ አብሮት ኳስ እየተጫወተ ተመሳሳይ ነገር እያደረገ እንደቆየ ታስታውሰዋለች። ከቆይታ በኋላም ሄነሪ ሶፊን ማሳጅ እያደረጋት ድንገት ጀርባዋን ከዛም ከንፈሯን መሳም ይጀምራል። ነገር ግን ብዙም ሳይቆይ ከእንቅልፏ የባነነችው ሶፊ እየቃዠች መሆኑን ትረዳለች። ባሏን በሰላም ከአጠገቧ ተኝቶ እንደነበር ታስተውላለች። ከሰዓት ላይም ክፍሏ ውስጥ ገብታ በሯን አውቃ
ገርበብ አድርጋ ተታው አልጋዋ ላይ ሆና ስለ ቀድሞ ህልሟ ያሰበች ራሷን በራሷ ማርካት ጀምራለች። እንደጨረሰችም ከፍሏ ውጪ ላይ ሄነሪ ቆሞ ነበርና ሶፊ ያንን ድርጊት ስትፈጽም እየተመለከታት እንደነበር የማወቅ ጉጉት ያድርባታል። እሱም እያያት ቢሆን ኖሮ ደስ ይላት እንደነበር ይጠይቃታል። ከቀናት በኋላም የመዋኛ ገንዳቸው አጠገብ እየተሳሳቁ የነበሩት ሄነሪና ሶፊን ሲመለከት የነበረው ጄምስ በቅናት መበሳጨት ይጀምራል። ወዲያውኑ ጄምስ ጁሊያ ጋር ሄዶ ሮቦቱ ባለቤቱን ሊያታልላት እየሞከረ እንደሆነና ትዳራቸውን አደጋ ላይ እየጣለ እንደሆነ በስጋት ይነግረዋል። ጁሊያንም ሄነሪ ፈጽሞ ማፍቀር እንደማይችልና የአሰሪዎቹን ፍላጎት ብቻ በብቃት የመፈጸም ችሎታ እንዲኖረው ተደርጎ መሰራቱን ነግሮት ምናልባት እውነተኛው ችግር በራሱ በጄምስና በሚስቱ መካከል ሊሆን እንደሚችል ጠቁም አድርጎ በቀስታ ችግራቸውን ተነጋግረው እንዲፈቱ ሐሳብ ያቀርባል። ጄምስ ወደ ቤቱ ተመልሶ ካሁን ወዲያ ሚስቱን ማሽኩርመም እንዲያቆም፣ መጽሐፍም አብሯት ማንበብ እንዲያቆም እናም የመሳሰሉ የተለያዩ ትዕዛዞችን በመንገር ማስጠንቀቂያ ይሰጠዋል። ሮቦቱም ሁለቱም አሰሪዎቹ በአንድ ድምፅ በዚህ ጉዳይ ቅድሚያ ከተስማሙ ብቻ ትዕዛዙን ለመፈጸም ፈቃደኛ እንደሚሆን ይነግረዋል። ይህንን የሰማው ጄምስም በንዴት በግኖ ሄነሪን በፍጥነት ወደ ቻርጅ ቦታው እንዲሄድ በቁጣ ይነግረዋል። ጄምስ ሚስቱ ጋር ሄዶ ዳግመኛ ከሮቦቱ ጋር መጽሐፍ እንዳታነብ በኃይል ሲናገራት፣ እሷም ከምንጊዜውም በላይ የሌለ ተናዳ ጭቅጭቃቸው ይጧጧፋል። በስተመጨረሻ ሶፊ የቀድሞ ቤታቸው ሄዳ የተወሰኑ ቀናትን እዛ ለብቻዋ መቆየት እንደምትፈልግ ለባሏ ነግራው መዘጋጀት ትጀምራለች። አንድ ቀን ጄምስ መታጠቢያ ቤት ውስጥ እያለ የሲም መላጫው ከቦታው ላይ አለመኖሩን ያስተውላል። ወዲያው ሄነሪን ጠርቶ አዲስ የሲም መላጫ እንዲያመጣለት ይነግረዋል። ሮቦቱም ካፍታ በኋላ እርቃኑን ሆኖ መታጠቢያ ቤት ውስጥ ሲገባ ጄምስ ክው ብሎ እንደፈዘዘ ይቀራል። ከዛም ጄምስ በድንጋጤ ምን እያደረገ እንደሆነ ሲጠይቀው ሄነሪም የአሰሪውን ፍላጎት ለመጠበቅ የሚቻለውን እያደረገ እንደሆነ ነግሮት የጄምስን ጺም መላጨት ይጀምራል። ሮቦቱም ቀጠለና በድፍረት ጄምስን ከንፈሩ ላይ ስመዋል። ጄምስም መጀመሪያ ግራ ገብቶት ቢቆይም ትንሽ ቆይቶ ግን እሱ ራሱ መልሶ ሮቦቱን ይስሞ ጀመር። ይባስ ብሎ ነገሮች እየተቀጣጠሉ ሄደው አብሮ ምሽቱን ያሳልፋሉ። በማግስቱ ጄምስ ሲነቃ አልጋ ውስጥ ብቻውን ነበርና ማታ ላይ የተፈጠረው ነገር እውነት ስለመሆኑ ይጠራጠር ጀመረ። ሄነሪ ቁርስ እየሰራ ነበርና ጄምስ ለማታው ጉዳይ ማንሳት ይኖርበት ይሁን አይሁን ከራሱ ጋር ሲሟገት ቆይቶ በስተመጨረሻም ይተወዋል። ከዛም ቢሮ ውስጥ የነበረው ጄምስ ለሶፊ ደውሎ ግንኙነታቸውን ዳግም ለማደስ በማሰብ ለመዝናናት የሆነ ቦታ ራቅ ብለው እንዲሄዱ ሐሳብ ያቀርብላታል። ነገር ግን ሶፊ ብዙም ደስተኛ አልነበረችምና ጉዳዩን ተገናኝተው እንዲያወሩበት እንደምትፈልግ ትነግረዋለች። ሶፊ ወደ ቤታቸው ተመልሳ ሄነሪን ማሳጅ እንዲሰጣት ትጠይቀዋለች። እሱም ታዛዥ ሆኖ የተባለውን ሲፈጽም ቆይቶ ድንገት ግን ከንፈሯን መሳም ይጀምራል። ሶፊም በድንጋጤ ክው ብላ ትነሳና ለምን እንደዛ እንዳደረገ ትጠይቀዋለች። ሄነሪም ቀጣሪውን የማርካት ግዴታ ስላለበት እንደሆነ ሲነግራት ሶፊ በጣም ተመሳይታ ወደ ቻርጅ ማድረጊያው ቦታ እንዲሄድ ትነግረዋለች። ማታ ላይ ጄምስ ወደ ቤት ሲመለስ ሶፊ ቀን ላይ ከሄነሪ ጋር የተፈጠረውን ነገር ትነግረዋለች። እሱም እንደ ወትሮው ተመሳይቶ ሄነሪ እንደዛ ያደረገው በእርግጠኝነት በእሷ ትዕዛዝ እንደሆነ ይናገርና የሮቦቱን አልባሌ ባህሪያት የምታበረታታው ራሷ መሆኗን በመንገር መልሶ እሷን ጥፋተኛ ያደርጋት ጀመር። ከክርክራቸው በኋላም ጄምስ ሄነሪን ለብቻው ጠርቶ ለምን ሚስቱን እንደ ሳማት ይጠይቀዋል። ሮቦቱም እንዲስማት ስለለመነችው እንደሆነ በድፍረት ሲናገር ጄምስ የባሰ ይበሳጭና በቦክስ ፊቱን ብሎት ወደ ቻርጅ ቦታው እንዲሄድ ይነግረዋል። ሄነሪም ቦታው ደርሶ ጋደም እንዳለ ጄምስ ተከትሎት መጥቶ የቻርጅ ማድረጊያውን ሶኬትን ይነቅልበታል። በማግስቱ ጥንዶቹ ጁሊያንን ጠርተው ሄነሪን ወደ ድርጅቱ ሊመልሱት እንደሚፈልጉ ያሳውቁታል። ከዛም ጄምስ ወደ ስራው ይሄዳል። ሶፊ ደግሞ የኤሌክትሪክ ሰራተኞቹ እስኪመጡ ድረስ ቤታቸው ሆና እየጠበቀች ሳለ ሄነሪ በቀስታ ተጠግቷት የቻርጅ ሶኬቱ መነቀሉን ነግሯት ከዚህ በኋላ አይፈልጉት እንደሆነ እያስተዛዘነ ይጠይቃታል። እሷም ባሏ ቅድም የተበሳጨበት እሷን እንደ ሳማ ስላወቀ እንደሆነ ትነግረዋለች። ሄነሪም ቀጠለና ባሏ እጅግ ወራዳ እንደሆነና እሷ የሌለች ቀን በድብቅ ከእሱ ጋር እንደተኛ ጭምር እውነታውን ይነግራታል። ሶፊም ፈጽሞ ያልጠበቀችውን ነገርን ስትሰማ
በባሏ በጣም ታዝናለች። ጁሊያን በዚህ ክስበት ቤታቸው ደርሶ ነበርና ልክ ሲገባ ሶፊ የሮቦቱን ነገር አደራ ብላው ፈጥና ወጥታ ትሄዳለች። ሄነሪ ቤት ውስጥ ሆኖ ፊቱን በመስታወት እየተመለከተ ቁስሉ ለምን እንደዛ እንደሚያም በመገረም ቆሞ እያለ ጁሊያን አጠገቡ ይመጣና ወዲያውኑ ወደ ቻርጅ ቦታው እንዲሄድ ያዘዋል። ሮቦቱ ግን ትዕዛዙን እንደማይቀበል ተናግሮ ውሸታም ሲል ጁሊያንን ይናገረዋል። ሶፊ የጄምስ ቢሮ ሄዳ ከእሷ ውጪ ማቅጦ እንደሆነ ስታፋጥጠው እሱም እውነታውን ነግሯት እንደዚያ ያደረገው ሄነሪ ምንም እንከን የለሽ ሆኖ በመታየቱና እሷም እሱም ባየሽ ቁጥር ፊቷ ሲፈካና ደስተኛ ስትሆን የቅናት ስሜት ገዝቶት እንደሆነ ይናዘዛል። ቀጠለናም ሮቦቱን በዛ ወቅት እንዲህ ተጎዳ ስሜቱን ተጠቅሞ እንዳታለለው አስተዛዝኑ ይነግራታል። ሶፊም ወዲያውኑ ንዴቷ ለቋት የጥፋተኝነት ስሜት መልሶ ይወራታል። ለሄነሪ ያላት ስሜትም እውነተኛ ለመሆኑን ታረጋግጣለች። ወዲያውም ጥንዶቹ ተቃቅፈው ይቅር በመባባል ይታረቃሉ። ከዛም በተመሳሳይ ሰዓት ግን ጄምስ በተደጋጋሚ ከሄነሪ ተደውሎለት እንደነበር ይመለከታል። ጥንዶቹ ቤታቸው እንደደረሱም ሄነሪ ጓሯቸው ላይ ራቁቱን እየተንቀዋለለ ያገኙታል። ሮቦቱም አሰሪዎቹን እንዳስከፋ ተረድቶ በሐዘን ተውጦ ነበር። እነሱም ወደ መጣበት ድርጅት ተመልሶ የተወሰኑ ማስተካከያዎች ከተደረጉለት በኋላ ሌሎች አዳዲስ አሰሪዎች ጋር እንደሚወሰድ ይነግሩታል። ለጊዜው ግን ጄምስ ወደ ቻርጅ ስፍራው እንዲመለስ ያዘዋል። ሆኖም ግን ሮቦቱ ባትሪው እስኪያልቅ ድረስ እዛ ውጭ ላይ መቆየት ይችል እንደሆነ ሲያስፈቅዳቸው መጀመሪያ ላይ ያመነቱት ጥንዶች በስተመጨረሻ ይፈቅዱለታል። ጥንዶቹ ጁሊያንን ፍለጋ ወደ ድርጅቱ ሲሄዱ ቦታው በኤፍቢአይ ፖሊሶች ተከቦ ያገኙታል። ሴቷ ሮቦት ጄሲካም በጣም ተናዳ ወደ ኃላፊዎቿ መመለስ እንደምትፈልግ እየተናገረች ነበርና አብራት የነበረችው አንዲት እንባ ጠባቂ ሰራተኛ ግን ጄሲካ እውነተኛ ሰው መሆኗን ነገር ግን ሮቦት እንደሆነች በአርቲፊሻል መንገድ እንድታመን መደረጓን ልታስረዳት ትሞክራለች። ይህን የሰሙት ጥንዶችም ሄነሪም ሰው መሆኑን በስተመጨረሻ ሲገባቸው ክው ብለው ይቀራሉ። ወዲያውም ከሁለት ፖሊሶች ጋር ሆነው እነ ሶፊ ወደ ቤታቸው ይመለሱና ሄነሪም መፈለግ ይጀምራሉ። ነገር ግን ጁሊያን ከየት መጣ ሳይባል ከኋላቸው ከተፈ ብሎ ፖሊሶቹን ተኩሶ ይገላቸዋል። ቀጠለናም ሄነሪ ገና የሶስት ዓመት ልጅ እያለ እናቱ ቀጥቅጣና በዝብዛው ከቤት ስታባረረው የእሱ ቅፍ ውስጥ እንደገባና ከዚያ ወዲያም ልክ እንደ ልጁ እየተንከባከበ ሲያሳድገው እንደቆየ ይናገራል። ሆኖም ግን ልክ ያኔ እናቱ ጥላው እንደሄደችው አሁንም ደግሞ ጥንዶቹ ሄነሪን ሊተውት እያሰቡ በመሆኑ እጅግ መበሳጨቱን ይገልጽላቸዋል። ጁሊያን እንዲህ አይነት ስሜት ውስጥ እንዳለ ግን ጥንዶቹ ላይ መተኮስ ሲጀምር ሄነሪ እንደዛው እርቃኑን እንዳለ ጣልቃ ይገባና ጄምስን ቀጥቅጦ በስተመጨረሻ በገዛ ሽጉጡ ተኩሶ ይገለዋል። ከዚህ በኋላም ሄነሪ መሬቱ ላይ ወርቆ ያገኘውን ጩቤ አንስቶ አሰሪዎቹን በዛ ደረጃ በማስከፋቱ አዝኖ ከአሁን ወዲያ ምንም የሚኖርለት ዓላማ እንደሌለ በስሜት ይናገራል። ጥንዶቹም በጣም እንደሚወዱት በመንገር ሊያስቆሙት ቢሞክሩም ሄነሪ ግን ቀድሞ ሆዱን በጩቤ ወቅቶ ይሞታል። ነፍሱ ልትወጣ እያጣጣረ ሳለ ግን ሁልጊዜ ይሰማው የነበረው ስሜት እውነተኛ እንደነበር በማረጋገጡ ተደስቶ ላደረሰባቸው ጉዳት ከልቡ ይቅርታ ይጠይቃቸዋል። እነሱም ተቃቅፈው ማልቀስ ይጀምራሉ። ይህም ከሆነ ከአምስት ዓመታት በኋላ ጥንዶቹ ከወንድ ልጃቸው ሄነሪ ጋር ፓሪስ ውስጥ ዘና እያሉ ነበር። ልጁም ወላጆቹ ለምን ሄነሪ ብለው እንደሰየሙ ሲጠይቃቸው ሶፊም ለእነሱ በጣም ልዩ በሆነ ሰው ስም እንደሰየሙት ነግራው ሙሉ ታሪኩን ደግሞ ወደፊት ትልቅ ልጅ ሲሆን ልታጫውተው ቃል ስገባለት እያስመለከተን ፊልሙ እዚህ ጋር ያበቃል። ሌሎች መሰል አጫጭር ፊልሞች ሲለቀቁ በፍጥነት እንዲደርሱ ሰብስክራይብ አድርገው የደውል ምልክቷን ማብራቱን አይዘንጉ። እስከ መጨረሻ ስለተከታተሉን ከልብ እናመሰግናለን።